እንዴት ናችሁ የተወደዳችሁ የያያ ቲዩብ ቤተሰቦች ዛሬ ለመጀመሪያ ጊዜ ቻናላችንን የጎበኛችሁ ተመልካቾች ሁላችሁም እንኳን ቤታችሁ ወደ ሆነው ወደ ያያ ቲዩብ በሰላም መጣችሁ ይልኩኝ ከምናቀርባቸው ተወዳጅ ዝግጅቶች መካከል አንደኛው የህልም ፍቺዎች ናቸው ግን ሰሞኑን ባለው ሁኔታ የተለያየ መረጃ በመስጠት ምን በማለት ብዙም ተወጣርገነው ነበር አሁን ደግሞ ትንሽ አይምሮአችንን ከጭንቀትም መለስ ለማድረግ ደግሞ የተለያዩ ነገሮችን መነጋገሩ መልካም ነው በሚል ተመልሼ ወደ ህልም ፍቺ አንዳንድ ነገሮችን ለማቅረብ ዛሬ መጥቻለሁ ማለት ነው። ዛሬ ለመጀመሪያ ጊዜ መጣችሁ ተመልካቾች ያያ ቲዩብ ወንድማ የሆኑ ምክሮችን ምንካፈልበት ቁም ነገሮችን ምንነጋገርበት እውነተኛ የሆኑ መረጃዎችን ምንለዋወጥበት ቻናል ስለሆነ እናንተም ከ200,000 በላይ እንደሆኑ ሰብስክራይበሮችና ቤተሰቦች ሰብስክራይብ በማድረግ ቤተሰብ እንድትሆኑ ይህንን ቪዲዮ ደግሞ ሁላችሁም ላይክ እና ሼር በማድረግ ከያያ ቲዩብ ጋር እንድትሆኑ በማክበር ጠይቃለሁ አሁን ወደ ህልም ፍቺው እንግባ እንግዲህ በጣም በተደጋጋሚ ከመታዩ ህልሞች መካከል እኛም እስካሁን ድረስ በርካታ ያቀረብናቸው የህልም ፍቺዎች አሉ ካቀረብናቸው የህልም ፍቺዎች መካከል እንግዲህ ከዚህ በፊት በህልማችን በጣም በተደጋጋሚ የምናያቸው ህልሞች በሚል ትምርት ቤት ሲማሩ መመልከት በህልም ግንኙነት ሲያደርጉ ሴክስ ሲያደርጉ መመልከት ሰው ሲያባረረን ወይ አውሬ ሲያባረረን መመልከት ሰው ሲሞት መመልከት መብረር በህልም መብረር እንዲሁም ሌሎች በርካታ ህልሞችንና ፍቺዎቻቸውን ተመልክተናል ከነዛ ጋር ተወዳዳሪ በሆነ መልኩ እጅግ በርካታ ሰዎች በተደጋጋሚ ከመመለከቷቸው ህልሞች በተደረጉ ጥናቶችም እንደሚታየው አንዳንዶቻችሁም ገልጻችሁልኛል በተደጋጋሚ ከመታዩ ህልሞች አንዱ በህልም ጥርስ ሲነቀል ወይም ደግሞ ጥርስ ሲወልቅ ማየት ነው ሲረግፍም ሊሆን ይችላል ማየት ነውና ተለያየ ነው እነዚህ ህልሞች በጣም የተለመዱ ህልሞች ናቸውና አንዳንዶቹ ጥርሳቸው ማንንም ሳይነካው የረገፈ እጃቸው ላይ ሲያገኙት ይመለከታሉ በህልማቸው ምንም ሳያደርጉት ጥርሳቸው ረግፎ እጃቸው ላይ ሌሎች ደግሞ ትንሽ ነካ ሲያደርጉት ጥርሳቸው በቀላሉ አንድ በአንድ እየተነቀለ ሲወጣ ዝም ብለው ያዝ ሲያደርጉት ንቅል ያዝ ሲያደርጉት ንቅል ይላል ሌሎች ደግሞ ጥርሳቸው መበስበስ ሲጀምር ያያሉ አንዳንዶች ደግሞ ጥርሳቸው ባልተጠበቀ አቅጣጫ ሲያድግ ተጣሞ ምንበለው እንደዚህ ሲያድግ ይመለከታሉና እነዚህ ጋር የተገናኙ ህልሞች ምንድናቸው ኮመን ቢሆኑም በጣም የተለመዱ ቢሆኑም ዋናው ጥያቄ እዚህ ጋር ምንድነው የነዚህ ህልሞች ፍቺ ምንድነው የሚለው ነው ምክንያቱም እነዚህ ህልሞች አስፈሪ ናቸው በመናየበት ጊዜ ሊያስፈሩን ይችላሉ ጥርስ የተነቀለ የሚል ስሜት ይሰማናል ግን አንዳንድ ጊዜ ከነቃን በኋላም ራሱ በቀላሉ ማይረሱ ህልሞች ሆነው ቀኑን ሙሉ ያስታውሰን የዛ አይነት ስሜት ውስጥ ልንሆን እንችላለን ስለዚህ ምንድነው ፍቺው ምንድነው የሚለውን ስንመለከት በርካታ ያሉ ፍቺዎች ነው ያሉት እና በተለያየ ሁኔታዎች ውስጥ ሆነን ስንመለከት ትርጉሞቹም እንደዚህ የተለያየ ሊሆን ይችላል የመጀመሪያው አንደኛው የባዶነት ስሜት ሊሆን ይችላል እንግዲህ ህልም ፍቺዎችን በመናየበት ጊዜ በተደጋጋሚ እንደተነጋገርነው እንደዚህ ሊሆን ነው ብላችሁ እንድትጨነቁ ሳይሆን ካላችሁበት ሁኔታ ጋር መሄድ ከሆነ እንድታገናዝቡት ነው እንጂ መፍራት እዚህ ውስጥ አይጠበቅባችሁም ለማለት ነው አንደኛው የባዶነት ስሜት ነው አንዱ የጥርስ መነቀል ወይም መውለቅ ትርጉም በራሳችን በተለይ ደግሞ በውጫዊ ውበታችን በመልካችን አለመተማመን እንደሆነ ይችላል ሊለናል ያ ማለት ምንድነው ሌሎች እንዴት ነው የሚያዩኝ ስለመልከይ ምን ያስባሉ ብሎ መጨነቅ ሰዎችን የሚስብ መልክ የለኝም ብሎ መጨነቅ ወይም ደግሞ ሰዎች አይፈልጉኝም ብሎ ማሰብ ብዙ ጊዜ እድሜያቸው ገፋ እያለ የመጣ ሰዎች ይሄንን የመመልከት እድላቸው ከፍ ሊል ይችላል የሚል የህልሙ ትርጉም ይሄንንም ይነግረናል የዚህ ህልም የጥርስ መውለቅ የጥርስ መርገፍ የጥርስ መነቀል ሌላው ፍቺ ሁለተኛው ምንድነው ከሰው ጋር የመነጋገር የመግባባት ወይም የኮሙኒኬሽን ችግር ያለባቸውን የዛ አይነት ችግር እንዳለ የኮሙኒኬሽን ችግር እንዳለ ከሰው ጋር የመግባባት ችግር እንዳለ ሊያመለክት ይችላል ይለናል ለምሳሌ ጥርሱ የወለቀ ሰው መናገር ይቸገራል እንደሚታወቀው ማለት ነው ጥርስ በትክክል ንግግራችንን አጥርተን ለመናገር ይጠቅመናል ስለዚህ ጥርሱ ሲወልቅ ሰው መናገር ሲቸገር ቃላትን በትክክል መጥራት ሲቸገር እንደምናውቀው በእውን ሁሉ በህልምም ይህን ህልም የሚመለከቱ ሰዎች አንዱ ፍቺው የመግባባት ችግር ወይም የኮሙኒኬሽን ችግርን ሊያሳይ ይችላል ይላል ወይም ደግሞ ምን ሊያሳየን ይችላል ስለ አንድ ጉዳይ መናገር እየፈለግን የተወነው የያዝነው ጉዳይ ሳልናገረው ይቅር ብለን የያዝነው ጉዳይ እንዳለም ሊሆን ይችላል ሊነግረን ይችላል ይለናል በሌላ በኩል ደግሞ ሐሳብን በግልጽ ለማስረዳት መቸገርን ሊያሳይም ይችላል ይለናል ሌላው የጥርስ የመውለቅ ህልም ሊሆንም ይችላል አንደኛው ፍቺው ምንድነው አሳፋሪ ነገር ይገጥመኛል ብሎ መፍራት ምን ማለት ነው ይሄ ጥርሳችን ሲወልቅ ወይም ሲረግፍ ወይም ሲበሰብስ በህልም ልናይ እንችላለን ያ አሳፋሪ የሆነ ጉዳይ ሊገጥመኝ ይችላል
ለምሳሌ የጀመርኩት ስራ በደንብ የማላቀው ስራ ነው። በሰው ፊት ይበላሽብኝና እዛው ልዋረድ እችላለሁ ወይ እንደዚህ እንደዚህ አቅቶኝ ልዋረድ እችላለሁ የሚል ፍርሃት፣ የተጋነነ የፍርሃት ስሜት ሲገጥመን ከእንደዚህ አይነት ሁኔታ ጋር ሊገናኝ ይችላል ይላል። ስለዚህ ያለንበትን ሁኔታ ማየትና ለምንድን ነው ይህንን ህልም ያየሁት የሚለውን ለማገናኘት መሞከር ነው። አራተኛው አቅመቢስነት ነው። ጥርስ እንግዲህ እንደምታውቁት ከሰው ልጆች የሰውነታችን አካል ክፍሎች አንደኛ በጥንካሬው አንደኛ የሆነ ክፍል ጥርሳችን ነው። ከጥርስ በላይ ጠንካራ የሆነ የሰውነት ክፍል የለንም፣ ከማንኛውም የሰውነታችን ክፍል ማለት ነው። ለዚህም ነው የማኛኪያም የመቆርጠሚያም የኃይልን የሚያሳይ ሌላውን ነገር የሚያደቅ እሱ ግን ጠንካራ የሆነ የሰውነት ክፍል ነው። ይሄ ክፍል መውለቅ የሚለው ይሄ ጠንካራ የሆነ ክፍል መውለቅ ህልማችን ስናየው አቅመቢስነትን ምንም ልናደርግ አቅም ያጣንበት ጉዳይ ሲገጥመን፣ የሆነ ጉዳይ የገጠመን ነገር ይኖራል፣ ምን እንደማድረግ አላቅም፣ ይህን ማድረግ የምችልበት አቅም የለኝም የሚያስብል ጉዳይ ሲኖረን ይህን ህልም ልናይ እንችላለን ይላል። ከዚሁ ጋር በተያያዘ መልኩ ደግሞ በአንድ ጉዳይ ላይ እኔን የሚሰማኝ ሰው አጥቻለሁ ወይም ደግሞ ምንም የእኔ ሀሳብ ተደማጭነት የለውም የሚል የበታችነት ስሜት እንዲሰማን የሚያደርግ ነገርም ሲኖር ይህንን የሚወክልም ነገር ሊያሳየን ይችላልና ይህን በምናይበትና ሁኔታችን ከዚህ ጋር የሚሄድ በሚሆንበት ጊዜ ጠንከር ብለን ያለንን መልካም ነገር እንድናስተውል ችሎታችን፣ አይ እንደዚህም አይነት ነገር ቢሆን ይሄኛውም አለ ወይም ደግሞ ራሳችንን መቀበልና በራሳችን መተማመንን ማዳበር እንዳለብን፣ የበታችነት ስሜት ሊሰማን እንደማይገባ የሚያሳየን ህልም የሚጠቁመን ህልም ሊሆን ይችላል ይለናል። ሌላው ከጤና ጋር የሚያያዝም ሊሆን ይችላል። አምስተኛው ፍቺው ጥርሳችን ሲወልቅ ካየን ከጤና ጋር ሊገናኝ ይችላል ይለናል። በአብዛኛው እንደሚታወቀው ህልም የሚታይ ህልምና እውነታው አንድ አይነት አይደሉም። በአብዛኛው የዚህን የጥርስ ጉዳይ ስንመለከት ግን አንዳንድ ጊዜ የሚወልቅና የሚነቀል ወይም የሚበሰብስ ጥርስ ስንመለከት በትክክልም ከአመጋገብ ችግር ጋር እንዲሁም ከአፍ ጤና ጥርስ ጤና ጋር ሊገናኝ እንደሚችልና ይህንን ህልም ተመልክቶ አንድ ሰው እውነትም የጥርስም የምንም ችግር ካለ ዴንቲስት ጋር እንዲሄድ እየነገረው ነው ወይም ሐኪም ጋር እንዲሄድ እያስታወሰው ነው ይለናል። ስለዚህ በቀጥታ ህልሙ እውነተኛ ፍቺ ሆኖ የምናገኝበት ጊዜ አለ ይለናል። እርግጥ በህልማችን እስከምናይ ድረስ መጠበቅ የለብንም። ጥርሳችንን ከታመምን ዝም ብለን ሄደን መታከም አለብን። ግን ጥርሳችንንም ታመን ድጋሚ በህልማችንም ካየነው ደግሞ ይበልጡኑ ወደ ሐኪም ቤት እንድንሄድ የሚያነቃን ነው የሚለን። በስድስተኝነት የምናገኘው ምንድን ነው? ገንዘብ ሊያገኙ ነው የሚለን ነው። ጥርሶ ሲወልቅ ወይም ደግሞ ሲነቀል ካዩ ገንዘብ ሊያገኙ ሊሆን ይችላል ይለናል። ይህ እንግዲህ ከጥንታዊ ሀሳባዊ ዓለም ከሚባለው ጋር የተገናኘ ፍቺ ነው። ይህም ፍቺ ምንድን ነው የሚነግረን? ጥርሳችን በህልማችን ሲወልቅ ካየን ገንዘብ ወደ እኛ ሊመጣ እንደሆነ የሚያሳይ ነው የሚል ነው። እንግዲህ ይህንን ህልም ካያችሁ በኋላ ገንዘብ ካያችሁ ይሄ ህልም ፍቺ እውነት ነው ማለት ነው። ካልሆነ ደግሞ ይሄ ለእናንተ የሚሰራ አይደለም ማለት ነው። ሰባተኛ ላይ የምናገኘው መታለል ነው። ውሸት የተናገረ ያጭበረበረ ጥርሱ ይወልቃል የሚል ሀሳብ አለ። ከዚህ ጋር የሚያያዝ ነው ይሄ ፍቺ። ማለትም እውነተኛ ያልሆንበት ነገርና ያጭበረበርንበት ጉዳይ መኖሩን ሊያመላክት ይችላል ይለናል። ጥርሳችን ሲወልቅ ከተመለከትን ማለት ነው። በአጠቃላይ ጥርስን በሚመለከት ያለው ነገር ምንድን ነው? የሚወልቅ ጥርስ ወይም ደግሞ የሚረግፍ ጥርስ በህልማችን ካየን የእውን ዓለም ላይ በጥንቃቄ መመልከት ያለብን ነገሮች እንዳሉ፣ አዲስ የቀየርነው ስራ፣ አዲስ የተዋወቅነው ሰው በጓደኝነትም ሊሆን ይችላል፣ ወይም ደግሞ በኑሯችን ወደ አዲስ ነገር በስራችን ወደ አዲስ ነገር የተሸጋገርነው ሽግግር ካለ ይህንን መመልከት እንዳለብን ማጤን እንዳለብን ይነግረናል ማለት ነው። የዛሬውን የህልም ፍቺ ከማጠናቀቄ በፊት ባጭሩ ስለ ጆሮ ደግሞ ገራሚ የሆኑ ፍቺዎች አሉ። ጆሮውን በህልም ስንመለከት ምንድን ነው የሚያሳየን የሚለውን ባጭሩ እሱን ጥቂት ነገር እንነጋገር። በህልሞ ጆሮን ሲመለከቱ ከሌሎች የሚያገኙትን ምክር በጥንቃቄ መቀበልና መተግበር እንዳለቦት ያመላክታል። እኔ ብቻ ያሰብኩት እኔ ብቻ የፈለግኩት ነገር ይሁን ከማለት ሌሎችን ማዳመጥና የሌሎችን ሀሳብ መቀበል እንዳለቦትም ያመላክታል ጆሮን መመልከት። ሌላው የጆሮ ትርጉም አለመብሰልና ልምድ ማጣትንም ሊያመላከት ይችላል እንዳለንበት ሁኔታ ማለት ነው። ከዚህ ሌላ የተጠቀሰው የጆሮ ትርጉም ምንድን ነው? ጆሮአችንን እያጸዳን ልንመለከት እንችላለን። አንድ ሰው ጆሮውን እያጸዳ ከተመለከተ መስማት ያለበት ግን ጆሮ ዳባ ልበስ ብሎ እንዳልሰማ መሆን፣ ሆን ብሎ ሰምቶ እንዳልሰማ ሊሆን የፈለገበት ጉዳይ መኖሩን ያመላክተናል ይለናል ጆሮውን እያጸዳ ካየ። የጆሮ ህመም መመልከት ደግሞ ደስ የማያሰኝ ወይም ደግሞ መስማት የማንፈልገው ጥሩ ያልሆነ ዜና መስማትን ሊያመላክት ይችላል። አንዳንድ ሰው ደግሞ ጆሮ ቀልቶ ሊመለከት ይችላል ይለናል። ጆሮ ቀልቶ የሚመለከት ሰው የጥፋተኝነት የፍርሃት ስሜትን ውስጡ እንዳለ ሊያሳየው ይችላል።
አንድ ሰው የራሱ ጆሮ ማለት ነው የራሱ ጆሮ ተቆርጦ ከተመለከተ መስማት የሰለቸው ጉዳይ እንዳለ ሊያመለክት ይችላል። የሌላ ሰው ጆሮ ተቆርጦ ካየ ግን በሁሉ ጉዳይ ላይ የገባው ልምከር ባይነትን አማካሪ ነኝ ባይነትን መቀነስ እንዳለበት ያ ሰው ወይም ደግሞ ስለ ሌሎች ማውራት እንደሌለበት የሚያመለክት ህልም ነው ይለናል። በመጨረሻ ደግሞ አንድ ሰው በጆሮአችን ጠጋ ብሎ ሚስተር ሹክ ሲለን ተመለከተን ትኩረት መስጠትና በጥንቃቄ ማየት ያለብን ነገር እንዳለ የሚያመለክተን ነው። ወይም ደግሞ ሌሎች ስለኔ ምን ያወሩ ነው ብሎ መጨነቅ እንዳለ የሚያሳይ ህልም ሊሆን ይችላል ይለናል። እንግዲህ ጥርስ ሲወልቅ ማየትና የጆሮን የተለያዩ የህልም ፍቺዎች በዚህ መልኩ አቅርቤላችኋለሁ። ከላይ እንደገለጽኩት እነዚህ ፍቺዎች ማለት የግድ ለሁሉም እኩል የሚሰሩና አንድ አይነት ማለት አይደለም። እንዳላችሁበት ሁኔታና እንደ ህልሙ ዝርዝር ሁኔታዎች ፍቺዎቹም ሊለያዩ ስለሚችሉ ይሄ ስለሆነ ይሄ ሊደርስብኝ ነው የሚል በተለይ ደግሞ አሉታዊ የሆነው ነገር ላይ በጣም መጨነቅ የለባችሁም። በመልካም ከእናንተ ጋር የሚገናኝ ነገር ካለ ደስተኛ መሆን ይፈቀዳል። የሚያሳስብ ነገር ግን በፍጹም በዚህ ትርጉም ሊኖር አይገባም እያልኩኝ ሌሎችም እንደዚሁ በጣም ብዙዎቻችሁ የምታዩቸውን ህልሞች ትርጉም ይዘን እንመለሳለን። ለዛሬው እዚህ ላይ ብቃኝ። መልካም ጊዜ ሆንላችሁ። ሰላም ሁኑልኝ። ቻው።